ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው። በመደበኛ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ የትምህርቱ አቅራቢ አበበ ቸርነት እንደምን ሰነበታችሁ ተማሪዎች? እንደምን ሰነበቱ መምህር? ደህና ናችሁ? መልካም ተማሪዎች። ባለፈው ሳምንት የሬዲዮ ትምህርታችን ስለ ደንቦችና ስርዓትን ማክበር ተምረን ነበር። ታስታውሳላችሁ? እስኪ የምታስታውሱትን ዋና ዋና ፍሬ ሐሳብ ለክፍል መምራችሁና ለክፍል ጓደኞቻችሁ ንገሯቸው። ልድገምላችሁ። የምታስታውሷቸውን ዋና ዋና ፍሬ ሐሳቦች ለክፍል መምራችሁና ለክፍል ጓደኞቻችሁ ንገሯቸው። ባኮ መምህር ተማሪዎች ለክፍል ጓደኞቻቸው እንዲነግሩ ይርዷቸው። ተማሮች መልሶቻችሁን ለጓደኞቻችሁ ተናገራችሁ። በጣም ጎበዞች። ባለፈው ሳምንት በሁለተኛ መንፈቅ አመት የመጀመሪያው የሬዲዮ ትምህርት ላይ ስለ ደንቦችና ስነ ስርዓት ማክበር ተምራችሁ ነበር። ከትምርቱም በሰዓቱ ትምርት ቤት መገኘት፣ የትምርት ቤት የደንብ ልብስን መልበስ፣ በክፍል ውስጥም ሆነ በትምርት ቤት ቅጥር ግቢ ውስጥ አለመረበሽ፣ የምትማሩበትን ቁሳቁስ በአግባቡ መያዝ፣ እርስ በርስ መከባበርና በመራነንና የትምርት ቤት ሰራተኞችን ማክበር ደንብና ስነ ስርዓት የምንላቸው መሆናቸውን በዝርዝር ከተቀሳችሁ በጣም ጎበዞች። መልካም ተማሪዎች። በዛሬው በቁጥር 16 የአንደኛ ክፍል የአካባቢ ሳይንስ የሬዲዮ ትምህርታችን ደግሞ ስለ ማህበራዊ እሴቶች በቤትና በጎረቤት ምን ምን እንደሆኑ እንማራለን። ተማሪዎች ማህበራዊ እሴቶች ስንል ምን ምን ማለታችን እንደሆነ ታውቃላችሁ? ልድገምላችሁ። ማህበራዊ እሴቶች ስንል ምን ማለታችን እንደሆነ ታውቃላችሁ? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። ባኮ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች
ማህበራዊ ሴቶች የምንላቸው ሰዎች በማህበራዊ ኑሯቸው ወቅት የሚተገብሯቸው መልካምና ጠቃሚ ተግባራት ናቸው። እነዚህም መከባበር፣ እርስ በርስ መዋደድ፣ በጋራ መስራት፣ በጋራ ማጥናትና መተጋገዝ ናቸው ብላችሁ ከመለሳችሁ በጣም ጎበዞች። ተማሪዎች ማህበራዊ ሴቶች በቤትና በጎረቤት አካባቢ ምን ምን ሊሆኑ እንደሚችሉ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሱን ለክፍል መምህራችሁ ተናገራችሁ። ጎበዞች። ማህበራዊ እሴቶች በቤትና በጎረቤት የሚከተሉትን ይመስላሉ። በቤት ውስጥ ያሉ ማህበራዊ እሴቶች የምንላቸው በጋራ መጫወት፣ በጋራ ማጥናት፣ በተግባር ፍቅርን ማሳየት፣ መከባበር፣ መተጋገዝ፣ ወላጆችን ማክበርና መታዘዝ የመሳሰሉት ተግባራት እንደሆኑ ከዘረዘራችሁ ጎበዞች። ማህበራዊ ሴቶች በጎረቤት ወይንም በአካባቢ ደግሞ ወደ ትምህርት ቤት አርፍዶ አለመድረስ፣ የትምህርት ቤት ስርዓትን ማክበር፣ በትምህርት ቤት የሰንደቅ ዓላማ ስነ ስርዓትን ማክበር፣ ሲጫወቱ ሌሎችን ሳይረብሹ መጫወት፣ የታመመ ጓደኛን መጠየቅ፣ ለጎረቤቶች አክብሮት መስጠት፣ በአካባቢያችን በጋራ በሚሰሩ ስራዎች ላይ መሳተፍ፣ ለምሳሌም ያክል በሰፈር ውስጥ የጽዳት ዘመቻ ቢኖር አብሮ ተሳትፎ ማጽዳት፣ እንደነዚህ አይነቶች ተግባራት ማህበራዊ እሴቶች ይባላሉ በማለት ከዘረዘራችሁ በጣም ጎበዞች። ተማሪዎች ማህበራዊ እሴቶች ያልናቸው እነዚህ ተግባራት በምንኖርበት አካባቢ ከቤተሰብና ከጎረቤቶቻችን ጋር መልካም የሆነ ግንኙነት እንዲኖረን ያደርጋሉ። ተማሪዎች አሁን ደግሞ የዕለቱን የሬዲዮ ትምህርት ለማስተዋወስ ይረዳችሁ ዘንድ ዋና ዋና ፍሬ ሐሳቦችን ላስተዋውሳችሁ። ማህበራዊ እሴቶች ስንል ወላጆቻችንንና ታላላቆቻችንን ማክበርና መታዘዝ ማለት እንደሆነ፣ አብሮ ማጥናት፣ የታመመ መጠየቅ፣ በአካባቢ በሚሰሩ የጋራ ስራዎች ላይ መሳተፍ፣ መዋደድ፣ መተባበር፣ መተጋገዝ ማህበራዊ እሴቶች እንደሚባሉ ተምራችኋል። ተማሪዎች የዕለቱን የሬዲዮ ትምህርት በደንብ ለማስተዋወስ ይረዳችሁ ዘንድ ዋና ዋና ፍሬ ሐሳቦችን በድጋሜ ላስተዋውሳችሁ። እናንተም በጥሞና ተከታተሉ እሺ። ማህበራዊ እሴቶች ስንል ወላጆቻችንንና ታላላቆቻችንን ማክበርና መታዘዝ ማለት እንደሆነ፣ አብሮ ማጥናት፣ የታመመ መጠየቅ፣ በአካባቢ በሚሰሩ የጋራ ስራዎች ላይ መሳተፍ፣ መዋደድ፣ መተባበር፣ መተጋገዝ ማህበራዊ እሴቶች እንደሚባሉ ተምራችኋል። ተማሪዎች እስኪ አሁን ደግሞ ጥቂት ጥያቄዎች ልጠይቃችሁ። እናንተም እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች ቀዳሚው ጥያቄ ሰዎች በማህበራዊ ኑሯቸው ወቅት የሚተገብሯቸው መልካምና ጠቃሚ ተግባራት ምን ይባላሉ? ልድገምላችሁ። ሰዎች በማህበራዊ ኑሯቸው ወቅት የሚተገብሯቸው መልካምና ጠቃሚ ተግባራት ምን ይባላሉ? ተማሪዎች ሰዎች በማህበራዊ ኑሯቸው ወቅት የሚተገብሯቸው መልካምና ጠቃሚ ተግባራት ማህበራዊ እሴቶች ይባላሉ ብላችሁ ከመለሳችሁ ትክክል ናችሁ። ተከታዩ ጥያቄ ልጆች ለቤተሰቦቻቸው፣ ለተላላቆቻቸው፣ ለሽማግሌዎችና ለመምህራን ሲታዘዙ የማህበራዊ እሴቶች መገለጫ አይደለም እውነት ወይስ ሐሰት? ልድገምላችሁ። ልጆች ለቤተሰቦቻቸው፣ ለታላላቆቻቸው፣ ለሽማግሌዎችና ለመምህራን ሲታዘዙ የማህበራዊ እሴቶች መገለጫ አይደለም እውነት ወይስ ሐሰት? ተማሮች ሐሰት ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም ልጆች ለቤተሰብ፣ ለተላላቆቻቸው እንዲሁም ለመምህራን መታዘዝ የማህበራዊ እሴቶች መገለጫ ስለሆነ ነው። ተማሮች ጥያቄዎችን በዚህ ያበቃው። የዛሬውም የሬዲዮ ትምህርት በዚህ ተጠናቀቀል። ሳምንት መልካም የርስ በርስ ግንኙነት በሚል ርዕስ በሌላ የሬዲዮ ትምህርት እስከምንገናኝ ድረስ ደህና ሁኑ መምህር። ደህና ሁኑ ተማሪዎች። አካባቢ ተመርታችሁ አካባቢ